የኤርትራ ጦር በትግራይ የሰባት ልጆች እናት ግድያና የአሜሪካ በጋዛ ድሮን ማሰማራት ይህ ኢትዮ ኢምፓክት ነው ሰላም ጤና ይስትልን የተከበራችሁ የኢትዮ ኢምፓክት ቤተሰቦች ለሰዓቱ የደረሱንን ትኩስ መረጃዎች ወደ እናንተ እናደርሳለን አብራችሁን ቆዩ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኤርትራ ኃይሎች ከኢትዮጵያ ሙሉ በሙሉ መውጣት አለባቸው በማለት አስጠነቀቁም በሰሜንና በሰሜን ምስራቅ ትግራይ የኤርትራ ወታደሮች 52 ቀበሌዎችን ተቆጣጥረው እንደሚገኙና በሰላማዊ ሰዎች እንደሚፈጽሙ እንደሚፈጽሙም ገልጸዋል ቶኒ ብሊንከን ኢትዮጵያና ኤርትራ ከትንኮሳና መቆጠብ ና የቀጠናውን አገሮች ነጻነት ለዋላዊነትና የግዛት አንድነት ማክበር አለባቸው ሲሉም አሳስበዋል መከላከያ የመንግስት ወታደሮች በኦሮሚያ ክልል ምስራቅ ሸዋ ዞን ቦርሰት ወረዳ ሰኞ ለት አንዲት የሰባት ልጆች እናትን ጨምሮ ሶስት ሰላማዊ ሰዎች እንደገደሉና አንድ ተጨማሪ ሰው እንዳቆሰሉ የመዋቾች ቤተሰቦች ተናገሩ ጸጥታ ኃይሎቹ አርሶ ገሪ በተባለ ቀበሌ የገድሏቸው ልጆቻችሁ የኦሮሞ ነጻነት ሰራዊትን ይደግፋሉ በማለት እንደሆነ ዘገባው ጠቅሷል ጸጥታ ኃይሎቹ በሰዎች ላይ ግድያ የፈጸሙት ለጥቂት ቀናት ታሰሩበት የመከላከያ ካምፕ በማውጣት እንደሆነ ቤተሰቦቻቸው መግለጻቸውን የቢቢሲ ዘገባ ያመለክታል የወረዳው ፖሊስ ለግድያው መረጃ የለኝም ብሏል ነው የተባለው ጎጎት ፖሊስ ለፍርድ ቤቶች ውሳኔ ተገዢ አለመሆኑን አሳይቷል ሲል ጎጎት ፓርቲ አስታወቀ የጎጎት ለጉራጌ አንድነትና ፍትህ ፓርቲ የዓለም አቀፍ ግንኙነት መምሪ ኃላፊ የሆኑት መልአክ ውሳሌ ፍርድ ቤት በ5000 ብር ዋስትና እንዲወጡ ቢፈቅድም ፖሊስ የተሰጠውን ውሳኔ አሻፈሬ በማለት ለፍርድ ቤቶች ውሳኔ ተገዢ አለመሆኑን አሳይቷል ሲል ፓርቲው ገልጿል ይህም ፖሊስ በሶስት የተለያዩ ፍርድ ቤቶች የተሰጠውን ውሳኔ አሻፈረ በማለት ለፍርድ ቤቶች ውሳኔ ተገዥ አለመሆኑን በአደባባይ ያሳየበት አሳፋሪ ክስተት ነው ሲል ፓርቲው ጉዳዩን አስመልክቶ በወጣው መግለጫ አስታውቋል ጥቅምት 16 ቀን 2016 ዓ ምት አዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ጉለሌ የምድብ ችሎት የቀረቡት ፖሊስ ሁከትና በጥብጥ በመፍተር እና ከጠላት ጋር በማበር በሚል ክስ ያቀረበባቸው ሲሆን ችሎቱ በ5000 ብር ዋስትና ከስር እንዲለቀቁ ትዛዝ መስጠቱ ተገልጿል ሆኖም ያለምንም ተጨባጭ ማስረጃ አመራሩን ያ። የታሰረው ፖሊስ በዚያ ሁለት መላኩን ወደ አዲስ አበባ ከተማ የግባኝ ሰሚ ፍርድ ቤት በመውሰድ የግባኝ መጠየቁን ፓርቲው አመላክተዋል በድጋሚ አዲስ አበባ የግባኝ ሰሚ ፍርድ ቤት ተታችኛው ፍርድ ቤት ውሳኔ በማጽናት በዋስ እንዲወጡ ውሳኔ ማሳለፉን ተከትሎ የዋስትና ብር ተከፍሎ ከፖሊስ ጣቢያ ይወጣል ተብሎ ቢጠበቅም ፖሊስ ምክንያቱ ባልታወቀ ሁኔታ ወደ አዲስ አበባ ከተማ ፖሊስ ኮሚሽን አዛውሯቸው እስካሁን ሰዓት ድረስ በገታ ላይ ይገኛሉ ሲልም ፓርቲውን ገልጿል የሚመለከታቸውን መርማሪዎችና የፖሊስ ኃላፊዎች አመራሩ አመራሩ እንዲለቀቁ ወይም ፍርድ ቤት እንዲያቀርቡ ቸ መጠየቁን የገለጸው ፓርቲው ከላይ መመሪያ እየጠበቅን ነው በማለት ባለፈው ማክሰኞ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት መቅረባቸውንም አመላክተዋል የፌዴራሉ የመጀመሪያ ደረጃ ፍርድ ቤትም እንደ አዲስ አበባ ከተማ የመጀመሪያ ደረጃ ነ ይግባይ ሰሚ ፍርድ ቤቶች በተመሳሳይ በ5000 ብር ዋስ እንዲወጡ ቢወሰንም ፖሊስ አሁንም ከበላይ አካል መመሪያ አልተሰጠኝም በሚል ምክንያት የፓርቲውን አመራር ከእስር አለመልቀቁን ተጠቁመዋል ይህ ሁሉ ሂደት የእስሩ ፖለቲካዊነት ግልጽ የሚያደርግ ነው ያለው ፓርቱ መላኩ ላይ የተፈጸመውን ህገወጥ ገታ የግለሰቡን መሰረ መሰረታዊ ሰብአዊ ና ዲሞክራሲያዊ መብቶች የገፈፈ ፖለቲካዊ እስር ብቻ ሳይሆን በሀገራችን የፍትህ ስርዓት ላይ የተደቀነውን አደጋ በግልጽ የሚያመላክት ነው ሲል ገልጿል የጎጎት ለጉራጌ አንድነት እና ፍትህ ፓርቲ የሰላም የዓለም አቀፍ ግንኙነት መምሪያ ኃላፊ የሆኑት አቶ መላኩ ሳሌ ከቤታቸው አቅራቢያ በጸጥታ ኃይሎች ታፍነው መወሰዳቸውን ፓርቲው ማሳወቁ ይታወሳል ትግራይ በትግራይ ሁሉም ትግራዋይ አቀፌ ሽግግር መንግስት እንዲቋቋም የሶስት ተፎካካሪ ፓርቲዎች ጥምር የሆነው ኪዳን ንሱር በቆስ ለውጥ ይጠየቀ የሳልሳይ ወያኔ የባይቶና ና የነጻነት ትግራይ ጥምር ፓርቲዎች ስብሰባ የሆነው ኪዳን ንሱር በቆስ ለውጥ ጥቅምት 22 ቀን ዓ ም በወጣው መግለጫ ዘላቂ መፍትሄ የሚሆነው በትግራይ መሠረታዊ ፖለቲካ ለውጥ የሚያመጣ ሁሉም ትግራዊ ያቀፈ የሁሉም ትግራዊ የሆነ የሽግግር መንግስት መቋቋም አለበት ብሏል ህዋት ከትናንት ሳይማር አሁንም ህዝቡ እርስ በራሱ እንዲጠፋፋ እየሰራ ነው ሲል የከሰሰው የደረሰው ኪዳን ንሱር በቆስ ለውጥ ህዝቡ የህዋትን የጥፋት ሴራ ለመግታት ከተፎካካሪ ፓርቲዎች ጎን መሰለፍ አለበት ነው ያለው የትግራይ ህዝብ ህልውና ለማስቀጠል ና ዲሞክራሲያዊ መንግስት ለመትከል ከባድ መስዋዕትነት ከፍለዋል ያለው የኪዳን መግለጫ ቢሆንም የተፈናቀለ ህዝብ እስካሁንም ወደ ቄው አልተመለሰም የትግራይ ግዛታዊ አንድነት አልተረጋገጠም ብለዋል ፈናቃዮች ወደ ቀያቸው ለመመለስ ና የትግራይ ጊዜ አንድነት ሳያረጋገጥ እስካሁን መቆየቱ በህዋት ስንፍና መሆኑን የከሰሰው የኪዳን መግለጫ ህዝቡ ህንን ለአንዴና ለመጨረሻ እንዲቀየር አልሞ መሰረታዊ ለውጥ ለማምጣት ከሚታገለው ኪዳን ንሱር ቦቆስ ለውጥ ይጎን እንዲሰለፍ ጠይቋል የተከበራችሁ ቤተሰቦቻችን አሁን ደግሞ ከውጭ ወዳያገኘነው መረጃ እናልፋለን ጋዛም አሜሪካ ድሮኖቿን በጋዛ ሰማይ ማሰማራቷ ተሰምቷል የእስራኤል የጋዛ ጥቂያት ከመሬት መንቀጥቀጥ አደጋ የከፋ መሆኑን ፍልስጤማውያን እየተናገሩ ነው እስራኤል የጋዛው የምድር ጦር ዘመቻ በጥሩ ሁኔታ እየገሰገሰ ነው ብላለች ሐማስ ግን የጋዛ ምድር የእስራኤል የሽንፈት መከናነቢያ ትሆናለች ሲል እያስጠነቀቀ ነው አሜሪካ ለእስራኤል የ143 ቢሊዮን ዶላር ድጋፍ ልታደርግ ነው ተብሏል የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም ዳግመኛ ወደ እስራኤል ሊያቀኑ ነው ተብሏል የሐማሱ ባለስልጣን ቃሲም ብርጋዴስ የጋዛ ምድር ለእስራኤል የእርግማን ምድር ትሆናል ተጨናለች ወደ ጋዛ የገባ የእስራኤል ወታደር ሁሉ ወደ ሀገሩ የሚመለሰው ሞቶ ነው ብለዋል በተለይም እስራኤል ወታደሮቿን በሐማስ የምድር ዋሻ ውስጥ ካስገባች አንድም ወታደር በሕይወት ወደ ሀገሩ አይገባም ሲሉ መዛታቸውን አልጀዚራ ዘግበዋል እስራኤል በጋዛ እየወሰደች ባለችው ጥቃት የሟቾች ቁጥር ከ ሺ በላይ መድረሱን የፍልስጤን ባለሥልጣናት አስታውቀዋል የመንግሥታቱ ድርጅትም በጋዛ ያለው ሁኔታ አሳሳቢ መሆኑን እያሳወቀ ነው የአረቡ ዓለም ሀገራትም የእስራኤልን ጥቃት እያወገዘ ነው የየመኑ ሁቲ የጋዛውን ቀውስ በግልጽ መቀላቀሉ ማሳወቁ ደግሞ ቀጠናዊ ውጥረቱን ያባብሰዋል ይላል የአልጀዚራ ዘገባ አሜሪካ በጋዛ ሰማይ ላይ ድሮኖቹን ማሰማራቷ ተሰምቷል ፔንታጎን ሰዋል በአውሮፕላኖችን በጋዛ ሰማይ ላይ ያሰማራው በሐማስ የታገቱ ዜጎች የትና በምን ሁኔታ ላይ እንዳሉ መረጃ ለመሰብሰብ ነው ተብሏል ኢራን በበኩሉ አሜሪካ ኖር ኖሮ እስራኤል በቀናት ውስጥ እስትንፋሷን አቆምባት ነበር ብላለች የኢራኑ ሃይማኖታዊ መሪ አያቶላ ካሚኒ እውነቱን ስነግራችሁ እስራኤል አሁን ላይ ተስፋ ቢሳ ሆናለች አሜሪካ ባትኖር ኖሮ በቅናት ውስጥ እስትንፋሷን እናቋርጠው ነበር ነው ያሉት በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ቤናሚን ኔታንያው ጦራቸው ወደ ጋዛ ከተማ የሚያደርገውን እንቅስቃሴ ማጠናከሩን አስታውቀዋል ከጠቅላይ ሚኒስትሩ ጽፈት ቤት በወጣው መግለጫ ጋዛ ውስጥ በሚካሄደው ጦርነት ከፍተኛ ደረጃ ላይ ንም ብለዋል ኔታንያው ዝርዝር መረጃ ከመስጠት በተቆጠቡበት በዚህ መግለጫ አስደናቂ ስኬት አስመዝግበን የጋዛ ከተማ ዙሪያ አልፈን ወደፊት እየገሰገስን ነው ብለዋል ቀደም ሲል ሲወጡ የነበሩ ሪፖርቶች በእስራኤል ና በሐማስ መካከል በጋዛ ከተማ ዙሪያ ጠንካራ ውጊያ እየተደረገ መሆኑንም ተዘግቦ ነበር አንድ ወር ሊሞላው በተቃረበው የእስራኤልና ና የሐማስ ጦርነት በጋዛ ላይ ያለማቋረጥ በተካሄደ የእስራኤል የአየር ድብደባ የተገደሉ ፍልስጤማውያን ቁጥር ከ9000 መብለጡንም በሐማስ የሚመራው የጋዛ ጤና ሚኒስቴር አስታውቋል የጋዛ ቀጣይ ጣፋንታ ሊሆን ይችላል የሚለው የሥነ ምዳር ተመራማሪዎች ስጋታቸውን እየገለጹ ነው ምክንያቱም እስራኤል ጋዛን በቦምብ እያነፈረች ነው የምድር ጦሯም ጋዛን ቀለበት ውስጥ አስገብቷል ተብሏል የባህር ኃይሏም ሽፋን እየሰጠ ነው ተብሏል በጋዛ የሚኖሩ ፍልስጤማውያን ዜጎች የእስራኤል የአየር ጥቃት ከመሬት መንቀጥቀጥ ይበልጣል እያሉ ነው የጋዛ ምድርም ወደ ምድረ በዳነት እየተለወጠች ነው የሞቱ ዜጎችም አሁንም ድረስ በፍርስራሽ ውስጥ ይገኛሉ ብለዋል ባለስልጣናቱ ይህንንም ተከትሎ ታዋቂው የሥነ ምድር ተመራማሪው ፍራንክ ሁገርቢዝ እንዳለው ጋዛ ከምድረ ገጽ ልጠፋ ትችላለች ብለዋል የምናውቃት ጋዛ አሁን ያለችበት ሁኔታ ይዛ ልትቀጥል አትችልም ወደ እስራኤል ግዛትነት መካተቷና ስሟም ሊቀየር ይችላል ሲሉም ተመራማሪው ተናግረዋል እስራኤል ወደ ጋዛ ያመራቸው አሸባሪዎችን ለመታገል እንዳልሆን የሚናገሩት ተመራማሪው እስራኤል ከሺ 948 ጀምሮ ፍልስጤማውያንን እያባረረች መሆኗንም ጠቅሰዋል የተከበራችሁ ቤተሰቦቻችን ለሰዓቱ ያዝነው ዜና በዚሁ አበቃ ስለተከታተላችሁ ሰጥታችሁ እናመሰግናለን ተጨማሪ መረጃዎችን ለመከታተል የዩቱብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን ሰናይ ጊዜ